ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰነበታችሁ? ኢትዮጵያ ወይ በፈረንጆች ዘመን አቆጣጠር ፌብሩዋሪ 17 እየሆነ ነው። ወረዲ ሚድናይት አልፏል፣ ነግቷል። በያላችሁበት ሰላምታችን ይድረሳችሁ። ሳምንት አለፈ መሰለኝ፣ ሳምንት አለፈ። ከሰራ አንተ ቢዚ ሆንክ፣ እኔም ቢዚ ሆንኩኝ። ሩጫ ሆነ፣ መንገድም እሄዳለሁኝ ይህን 15 ቀን። በዛ ምክንያት ትንሽ አንዳንድ ነገሮችን ማስተካከል ነበረብኝ። በዛ ምክንያት ነው ይቅርታ እንጠይቃለን። ኤልያስ ከዚህ እንጀምር አይደለም፣ የዳዊት ወልደ ጊዮርጊስ ኦቶባዮግራፊ ዋት አ ላይፍ የሚል መጽሐፍ። ይህን አይ ዶንት ኖ መቼ እንደምትጨርሰው አላውቅም። 600 ስንት ገጽ ነው? 660 ገጽ ነው። 660 ገጽ። ዋው ሂውጅ ነው። ጥሩ ሆኖ የተሰራ ነው። ጥሩ ሆኖ የተዘጋጀ መጽሐፍ ነው። ሻለቃ ዳዊት ወልደ ጊዮርጊስ ያለፉትን 50 ዓመታት ከተማሪው የትግል እንቅስቃሴ ጀምረ፣ ከሎ ስኩል ጀምረ፣ ሚሊተሪ የሀረር ጦር አካዳሚ፣ የሎ ስኩል ምሩቅ ናቸው። የህግ ትምህርት ቤት ተማሪ ውጭ ሀገር መጥተው ኮሎምቢያ ዩኒቨርሲቲ ማስተርስ ሰርተው አብዮቱ ሲፈነዳ ነው ለፒኤችዲ ሊጀምሩ ብለው የተመለሱት። የሀረር ጦር አካዳሚ ሁለተኛ ምሩቅ ናቸው እና በጣም ኤርትራ ውስጥ ነበሩ። የኖርዌይ ንጉስ ሲመጣ በጣም አብረው አጅበው ነገር ሄደው ሰርተዋል። በጣም የሚያደንቋቸው ጀኔራሎች አሉ። ጀኔራል ኃይሌ ባይከዳኝ፣ ተሾመ እርገቱን፣ ብርጋዴር ጀኔራል ጌታቸውን አደውን ኤርቦርን ያሰለጥኗቸው፣ ልዑል ራስ አስራተ ካሳን በጣም ያመሰግናቸዋል። ጌታቸውን አደው በነገራችን ላይ ደርግ ነው ደርግ የገደላቸው ናቸው። የእውነት በቃ የኢትዮጵያን ፖለቲካ ታሪክ በተለይ እንግዲህ ጥሩ ጸሐፊ ናቸው። ሬፕቲርስ እና ክህደት በደም መሬት እና ስለ ቤተሰባቸው ታሪክ በሙሉ ኦልሞስት አራቱ ከሰባቱ ወንድሞቻቸው አራቱ ጥሩ ይጽፋሉ። ፐብሊሽ ኦተርስ ናቸው። አንዱ አምባሳደር ነበሩ አያሌው የሚባሉ እዚህ ነበር እና ጋሻ አያሌው ነው የሚሏቸው ኤልሳቤጥ ዶክተር ኤልሳቤጥ ወልደ ጊዮርጊስ የምትባል እንደዚሁ አዲስ አበባ ዩኒቨርሲቲ የፐርፎርሚንግ ኤንድ ቪዥዋል አርትስ ዲንም ነበረች። የኢንስቲትዩት ኦፍ ኢትዮጵያን ስተዲስም ጥሩ ተደርጎ የጻፈ ነው። ቤተሰቡ ጥሩ ነው፣ ሊነበቡ የሚገባቸው ናቸው። ዳዊት በጣም ጎበዝ ነው በብዙ ነገር ማለት ነው። በተለይ ኢትዮጵያ ጉዳይ ላይ በጣም ይጽፋሉ። ኦፍኮርስ አንዳንድ ብዙ ትችት ተቃውሞ ይቀርብባቸዋል። እኔ ራሴ ባለፈው አበሳጭተውኝ ነበር የሆነ በኢሞሽናል ነው ተናግረው ሆነ ቃለ ምልልስ ምን ወለጋሜኛ ነው እንደውም ሄደን እንወስዳለን ነው ሄደን እንወስዳለን ነገር በጣም ኢሞሽናል ነው። አንዳንድ ጊዜ እሱን ስትሰማ እንዴ በጣም ሽምቅቅት ላለ። ከዛ ውጭ ግን በጣም ቆንጆ 76 ዓመታቸው ነው በስድስት የመጽሐፍ አቅም አላቸው እና ጥሩ አቅም አላቸው። ሪሊ ህይወታቸው በሚራክል የተሞላ ነው። የሚጠርፉበት አጋጣሚ በጣም የሚገርም ነው። የአሜሪካን ማፒንግ ኤጀንሲ ሰዎች ተጠልፈው ድንኳን አድርጎ አሜሪካኖች ተይዘው ከጀርመን ያለ የአሜሪካ ፎርስ ሄዶ እና ባልተለመደ ቦታ ላይ አሜሪካኖቹ እዛ ሄደው እሳቸው ስኳድረኑን እየመሩ በጣም በቃ ልክ ተቸግረው ቆስለው ሶስት ወር ተኝተው ነው ሶስት ወር ሪፓቸው ላይ ተመታው ሬስኪው ለማድረግ እና ብዙ አሜሪካኖችም ነገር ሞቱ። በኋላ ጀነራል ተሾመ እርገቱ ጀነራሎቻቸውን በጣም ነው የሚያከብሯቸው። እንደ አባት ልማር ብዬ ፈቀዱልኝ አሉ። ሎ ስኩል አራት ዓመት ያኔ ከሀረር ጦር አካዳሚ አንድ ዓመት ክሬዲት የያዘላቸው ሚሊተሪ ሰርቪስ ስለሰጡ በአራት ዓመት ጨረሱ። አሰፋ ጫቦ እነ ጎሽ ወልዴ ያስታውሳሉ። እነዚህ እና ሁለቱም ሚት ኮርት ኮምፒቲሽን አሜሪካን ሀገር ሄደው ማግኘታቸው እና እሳቸው አልሄዱ እና በተለይ አሁን አሰፋ ጫቦ አንተ ተማርኩት እንደምትለው አይነት ነገር ነው የተማሩ። ሌሊት እየሰራ ሲቪል አቪዬሽን ቀን እየመጣ አራት ልጆች ወልዶ ቀን እየመጣ መስራት ቀላል አይደለም። በጣም ልዩ ችሎታ እንዳለው ያደንቃሉ። እነ ጀነራል መስፍን ገብረ ቃልን ኮንሬል አለማየሁ የሚባሉ ሰዎች ብቻ በጣም ጥሩ ሊነበብ የሚገባው መስፍን ገብረቃል አሉ በህይወት አሁን በህይወት ይኖሩ አላውቅም። የድርድሩ ጊዜ የወጡ ናቸው። የመከላከያ ሚኒስቴር ኤታማዦር ሹም ከደርግ ውድቀት በኋላ የሳንድሀርስት ሚሊተሪ አካዳሚ ሌክቸረር ነበሩ። እንግሊዝ ሀገር ያስተምሩ ሳንድሀርስት እኮ እንትና ተስፋዬ ትርፌ ተስፋዬ ነበር። አረ ሌላ አንዴ እኔ ማጎታለኝ ሌተና ኮንሬድ ምክንያት ሊበል በሆነ አንደኛ ደረጃ እሱ ተሸላሚ ነው። የንግስቲቷን ቪክቶሪያ ክሮስ ይባል ቪሲ ተሸላሚ ናቸው እንጂ ብዙ ኢትዮጵያውያን ይኖራሉ። በእሳቸው ጊዜ ሁለት ይላሉ ኮንሬድ አለማየሁ እና ሜጀር ጀነራል መስፍን ገብረቃል። ሜጀር ጀነራል መስፍን ገብረቃልን ጋሻ አስፋው ዳምጤ ሲያወሩ ልጅ ሆኖ ፋይቲንግ ኦን ዘ ሄል የሚል ነገር ጻፈ እና በጣም ሾርት ስቶሪው ራሱ ካሴ ትራሉስ የተደረገ ጦርነት እድሉን ጠቁሞ
ቀድሞ ነበር አሉ ካህስ ይማሩ ከዛ ምንድነው ሆነ ምናምን አሉ። It is really interesting. And ከጀነራሎች አሉ ሌላ ዘንድ ያጓጓኝ ነገር ነገር 1460 ኪሎ ሜትር ከጆበርግ ናሚቢያ ዊንድሮክስበርግ ማለት ከጆሃንስበርግ ሞተር ሳይክል በዶክዶክ ሄደዋል። በ65 አመታቸው ማውንት ኪሊማንጃሮ ማውንት ኬንያ ክላይምብ አድርገዋል። የሚገርሙ አይነት ሚገርሙ አክቲቭ አሁን 76 አመታቸው እና በቃ ነው 760 አመት ገና ኖርም ይችላል ጥንካሬያቸው በጣም ጥንቅ ነው። It's very interesting መጽሐፍ ጽፈዋል ወደድነውም ጠላነውም ጥሩም ሆነ መጥፎ አይ ቲንክ አንብቦ መተቸቱ ይሻላል። ብዙ ነገር እንማር 12 አመት ደርብ ስልጣን ላይ ስለነበሩ ብዙ ነገር ያቃሉ ብዙ ነገር ያቃሉ እንት ነው የአዲስ ተድላ ለተናል ጀማል አዲስ ተድላ ጀማል አዲስ ተድላ የገጠመኞች ታጀበ የህይወት ጉዞ የሚል መጽሐፍ ያለው እንደዚህ ይሄም እንደዚህ ሪሊ መነበብ ያለበት ኢንትረስቲንግ መጽሐፍ ነው። የደርግ አባላት ከጻፉት በተለየ ዳይሜንሽን ምክንያቱም አብዛኛውን ጊዜያቸውን ቴክኖክራት ሆነው ያሳለፉ ናቸው። እኔ ያው እንደ አብዛኛው የደርግ እንግዲህ ንቀት አትለው ምን አትለው ስለምናቸው ማላቀም ነበር ብቻ የአዲስ አበባ ልጅ ሜካኒካል ኢንጂነሪንግ በ63 አመት ምረት የተመረቁ እሳቸውና ብራን መስከረ አንድ አመት ነው ማትሪክ የወሰዱት። አዎ እና በጣም ብዙ የኢትዮጵያን የውጭ ጉዳይ የዚህ የኢንዱስትሪ ነገሮች የኢኮኖሚን በሚመለከት ጥሩ ነገሮች ኦኬ ኢንትረስቲንግ ነገሮች አንስተዋል። በጣም ያዝናናኝን አንድ ነገር ብለን ወደ አንተ ለመግባት ካኪ ለብስ የተባለለታ በጣም ብዙ ተባለና ሸራ ሁሉ ጫማ እናርግ ኦኬ ተብሎ በኋላ አረ ሸራ ለጤና ጥሩ አይደለም ሊሸጥ ይችላል ሽታም ያመጣል ነገር ተብሎ ቀረ። ኤሌክትራ ህንድ ሄደን ለጉብኝት ራጂብ ጋንዲ ነበር የተቀበለ ሰው በሙሉ በካርቦን አገሩን ቀበውት ሰው ሁሉ ተገርሞባቸው ሰማያዊ ያርገው ማለት ሰማያዊ የዛደር ቶክ ምክንያቱም የዛደር ፓርቲ ነው ማለት ትንሽ ኢሞሽናል ነበር ያኔ ወጣ ኢሞሽናል ነበር ሪሜም ነው ሪሜም ትክክል ነው ስለት የሚያለም በጣም አይዲያሊስት ነበር በጣም ና 30 አመት ነው ጣሊያን ኤምባሲ የተቀመጠው 30 አመት ከብራኑ ባየ ጋራ ነው የተቀመጠው ኢንትረስቲንግ ሃይቢ መንዛ ነበሩ ራሳቸውን አጠፉ ተስፋዬ ገብረኪዳን ከሰ ጀነራል ተስፋዬ ገብረኪዳን ጋራ አሁን እዚህ ላይ ጽፈውታል። ያን የገረመኝ ጥሩ ነገር አነሳ ለተናጀ ጀነራል ተስፋዬ ገብረኪዳንን በሚመለከት ለተና ኮሬል ብራኑ ባይ ሁለቱ ተደባድበው በተፈጠረ ጸብ ነው መስታወት የሚሰበርና አናታቸውን ቆርጣቸዋል ጠረጴዛም እኩል ሲሰበርና ሲመታቸው ይሆናልና ቸለልተኛ ዶክተር ነበር ዲያቤቲክ ስለነበሩ እሳቸው ከመታሰራቸው በፊት ብዙ ደም ፈሰሳቸው እና በዚህ ነው የሞቱት ነገር ይላሉ። ብዙ ነገር ነው የታገሉ አይ ሚን ግን አይ ዶንት ኖ ፊዚካሊ ትሪልክ ሰዎች ናቸው ሽማግሌዎች ናቸው አይ ዶንት ኖ እዛው ታፍኖ መቆየቱ ቢሆን አዎ ራሱ ተሰለቻቻል አይደለም እንግዲህ ምለ ከ10 ምናምን አመት እስር በኋላ ደሞ እኮ ምለ መጀመሪያ ቢሆን ነበር ወያኔዎቹም የሚጎዷቸው ቢወጡም እኮ ምንም አልነበረም ነው እነሱ ምን መሰለኝ ምንም አያረጓቸው ነበር በኋላ እንዲያውም አንድ የባል ሴትዮ በጣም አዛኝ ሴትዮ ነች እና የጀነራል ተስፋዬ ገብረኪዳን አብርሃኑ ባይ ልጆችና ባለቤቶቻቸው ውጭ ነው ያሉት። የእሳቸው የሁለት አመት ልጃቸው ቀርታ እናትየው እንግሊዝ ሀገር ሆና ለሕክምና ነው ከዛ ልጆቹ የወጡት ለብቻ የእህታቸው የባለቤታቸው እህት ባል ይወሰደላቸው እና በጣም ተቸግረው ሴትዮዋ የኢትዮጵያዊ አይነት አዛኝ ስሜት ያላት ነች። አምባሳደሩ ሚስ አንጀሊታ በኋላ ሁለት ሰዎች ይመጡና ጀነራል ተስፋዬ ኤርትራ የሚያውቋቸው ሰውዬ ነው ለተግባብተው ለተዋሉላቸው ለጣሊያን ጠቅላይ ሚኒስትር ነግሩላቸው ደብዳቤ ጻፉ ነገር እናቀዋለን እሱን ይሉና ለአምባሳደሩ ሳይነግሩ ደብዳቤ ይጽፉና ለሰዎቹ ሰጥተው ሰውዬ ሄዶ ለጣሊያን አምባሳደር ይሰጣዋል። ማን ጠቅላይ ሚኒስትር ይሰጣል ጠቅላይ ሚኒስትሩ ለውጭ ጉዳይ ሚኒስትር ውጭ ጉዳይ ሚኒስትር ደብሮ እንዴት ነው ሲል በጣም ተናደደ ሰውዬው ፊቱን አዞረብና እሱን አልፎ ሄደ ማለት ነው። ጀነራል ተስፋዬና ጀነራል አዲስ ተድላ ለብቻ ሰውዬው ቤት ቪላ ውስጥ ነበር የሚኖሩ ጥሩ ምግብ ነበር የሚበሉት ፍሬሽ ምግብ ለተና ኮሬል ብርሃኑ ለብቻ ነበር። በኋላ ደረቅ ራሽን ይላክልን ጀመራል። በቃ በጣም ሰውየው ተለውጦ ሴትዮዋ የደከመችላቸው ድካም ትልቅ ነገር ነው። 10 አመት ሰው አይጠየቅም በደብዳቤ ነበርና ሪሊ ሰፈሪንጉ በጣም ትልቅ ነው። በኋላ ኮምፒውተር በነገር ላይ 900 ገጽ ለጋራ ሶስት ሆኖ መጽሐፍ ጽፈዋል። የጥላቸው ሚንስ ይሄ ነው። የጥላቸው ሚንስ ለጀነራል ተስፋዬ ቤተሰቦች መጽሐፉን ያገኙትና ለማሳተም ፕሮሰስ ላይ እንዳሉ የሌተና ኮሬል ብርሃኑ ባይ ቤተሰቦች ይሄን ይሰሙና እንዲህ ነው በሚል ነገር ነው አንዱ የአምባጓሮ 900 ገጽ በጋራ የኢትዮጵያ ቢዮት ቆንጆ ነበር። አዎ ከመነሻው እስከ ውልቀቱ ነገር በሚል ሁለት ለሶስት ስለነበር በፍሬሽ ሚሞሪም ስለነበር በጣም ትልቅ ነበር። ክሮስ ቼክ ይደረጋል ክሮስ ቼክ ይደረጋል አይ ቲንክ የበለጠ ከአንድ ሺህ ምናምን ገጽ ስክሪዝ አድርገው ቢኮዝ አንዳንድ ጊዜ አንዱ የሚለው ሌላው ከሚለው በጣም ያስገርማል ነው። እኔ ደግሞ የሚገርመኝ ነገር ሁሉም ራሳቸውን ንጹህ አድርገው ነው ሲያስቀምጡ ላይክ ፍቅረ ስላሴም ብርሃኑ ባየህም
ፍሳ ደስታ ምገር በቃ ሀቀኛ ባቂ የሌላ አለ ማን ነው ትራላ አንድ ጊዜ ማን ነው መጥፎ ተው ታዲያ ማለት ሁሉ ሁሉ እንደዛ ማቀኛ ነው ኤግዛክትሊ የሌላ ሀገር ያብዩት መሪ ታሪኮች ኢትዮጵያ ውስጥ ያልነበረን ነገር ሆኖ ነው የሚታየውና ስለዛማ ኤግዛክትሊ ያምናቀው የሌላውና እኔ እንኳን ደረስኩበት በተለይ እናንተ እድሜያችሁ ገፋ ያለው ሰዎች ናችሁ እሺ ብር ይሄን ያክል ብዙ ሰው እንደሚሞት እዛ አይደኝ ማላቀው ነበር ይላሉ እኮ ጀነራል ለተና ኮሬድ ብራውን ባይ ማንዴ እኮ እንደዚህ ረሰው ያሰናችሁ ብለ ባለቤቷቸው ናቸው አረ ብሬ ባክ እንደው ብሬዬ እንደው እንደዚህ እየታሰረ ነው ብሎ የነገሩኝ በዚህ ድረስ አይዞሌትድ ሆኖ ከነበረ ይገርማል በጣም አውት ኦፍ ታች አይነት ነገር ግን ወጣቶች ሊያነቡት ይገባል እኔ በመጻፋቸው አይ ሪስፔክት አሁን ፍቅረሰላሴ ጽፈዋል ለተና ኮሬድ መንግስቱ ኃይለ ማርያም ጽፈዋል ፍሳ ደስታ ጽፈዋል ብራውን ባይ ጽፈዋል በጣም እንደው ይሄን መልእክት ቢሰሙ የመጻፍ አቅም ያላቸው ሰዎች ያነበቡ ጎበዝ ሆኑ የፖሊት ቢሮ አባል የነበሩ ጣቶች ዶክተር ሽመልስ ማዘንጋ ኦኬ ሽመልስ ማዘንጋ የሪዮት ዓለም መምሪያ ኃላፊ የነበሩ የመንግስቱ ኃይለ ማርያም ንግግር ብዙ የጥናት ስፒች ቢያቀርቡ አዲስ አበባ ዩኒቨርሲቲ የሚያስተምሩ የፖለቲካ ታሪካቸውን እንደው ይጽፉ ይዘውት እንዳይያልፉ ያስፈልጋል መቼስ እድሜ እግዚአብሔር ነው ትክክል ነው ትክክል ተስፋዬ ወልደስላሴ ምንም ነገር ሳይጽፍ ብዙ ነገር ያቃል ይባል ነበር ደህንነት ሚኒስትሩ ኦፍ ኮርስ 17 ዓመት ስለቆየ ማን ኮሬል ተካት ሁሉ ከአንድ 30 ምናምን ሰዎች ኮሬል ዳዊት ማንሽ አለቃ ዳዊት ያነሳሉ 30 ምናምን ከዘዎች ከደርጋባል ሞተዋል ግማሹ በስር ግማሹ ከወጡ በኋላ የነዚህ ሰዎች አብሮ ታሪክ ነው የተዳፈነው አይደል አሁን በአንድ ፋክት ላይ ያንዳቸውን ካንዳቸው ስታይ እንደ ጎበዝ ወጣት አቅም ያለው ደርጎችን ታዘብናቸው ወይ የጻፉትን ብሎ ቢመራመርና አዲስ ነገር ቢሰራበት ጥሩ ይሆናል ሶ የሊትራል ኮሬል ጀነራል ሶሪ ጀነራል ሊትራል ከተማጆቹ ነበር ከተማ አዲስ ተድላና የዳዊት ወልደጊዮርጊስ መጽሐፍ ነው ወደ አዳነቻ ቤቤ እንግባርና ወደ አዳነቻ ቤቤ ይሄ ስላለፈው ነው ስለአሁንና ስለመጪው ደግሞ ባለፈው ከዚህ ቤት በነበረው ውይይታችን ላይ አንስተን ነበር ብዙ አንስተን ነበር ከትላንትና ወዲያው ትላንትና በስምንት የቋሚ ሲኖዶስ ጋር ገብተው ሰብሰባ አድርገው ነበር እንዴት ተመለከትከው ጥሩ ነው ለምሳሌ አንደኛ ውጥረቱን ማርገብ የኛም ጥያቄ ነበረው እነዚህ አባቶች ናቸው ሼራተን ሊቀጠሩ አይገባም ሄደው ለምሳሌ ተከብርበታል በጀስ በባህላችን ማለት ነውና ሄደው ከሳቸው በፊት በአራት በጃንጥራር አባይ በመከተል ከንቲባውና ቡድናቸው ሄደው ተወያይተዋል ጥሩ ነው የውይይቱ ነገር ግን አሁን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሚዲያ ኤጀንሲ ያስተላልፈው ወይዘሮ አዳነች ካቢኔያቸውን ይዘው እንደሄዱት የሚመለከታቸውን ለምሳሌ መሬት ማስተዳደር የጸጥታም ኃላፊ የሚመለከታቸውን ነገር ይዘው እንደሄዱ አባቶችም ከቤተ ክህነት ለምሳሌ የህግ ክፍሉን የቤተ ክህነት ለምሳሌ አንዚ የጥበቃ ኃላፊውን ለምሳሌ ከመሳሪያ ጋር በተያያዘ መሐንዲሶቹን አብሮ ነገር እንዲያርገው ከመንፈሳዊ አባቶች ቀጥሎ እንግዲህ ዲቴሉ ነው ያሰማሉ መከዱ ግን ጅምሩ ጥሩ ነው መግለጫ አወጡ አይ ዶንት ኖ ነው ብዙም አላረካኝ ሙዱ ደስ አይልም ነበር አዳነችም በግድ በቃ ፍታ አይ የግድ ነው ስማ የግድ ነው ተሰቆ ነበር እና በግድ በግፊት እንደተዘገደ በአንድ በኩል ድል ነው በተለይ ይሄን እንዲሆን ሲጨቃጨቁ ሲሞግቱ ለነበሩት በሌላ በኩል ግን ለከንቲባውም ድል ይመስለኛል ኤልያስ ምክንያቱም መግለጫው ስትመለከተው ብዙም ዩዝለስ ነው right ሌላ ኮሚቴና ቆቆማለ ይሄን ጉዳይ ነገሩ ምን መሰለ በእል ስለነበረ አትነጫል ተጃለሽ አትጄም በሚስልበት የነበረ ነገር በርግጥ አሁን እንዲያውም ይሄን ፕሮግራማችን ላይ አንድ ነገር መነሳት ያለበት የሚመስለኝ ምን መሰለ ጀንትልማን በሁለቱም በኩል የፕሮቴስታንት እምነትም ሆነ የኦርቶዶክስ ተዋህዶ እምነት ተከታዮች ነገሩን በማጦስ ወደ ግጭት ወደ ደም መፋሰስ ወደ መጥፋት እንዲያመራ ማድረግ የለባቸው አይ ነገር በፕሮቴስታንቱም ሳይድ እኮ ብዙዎቹ አይ ተቃውመዋል ትክክል አይደለም ብለው የተወሰኑ ትክክል አቀጣጥረውታል አራግቦታል በት የተወሰኑት ግን ትክክል አይደለም መጋየት የለብንም አንነካካ የሚል አይነትም አቋም አያታሰሩም ሰው ነው ፕሮቴስታንቶች ይሄ መንግስት ከመጣ በኋላ ያለፉትን 4 አመታት በጣም በከፍተኛ ሁኔታ ነው የተነሳሱት አክቹዋሊ ከዚህ በፊት አይደለም በር ነው ተቃውሞ ሰልፍ እናደርግ የፍላየር ቸርች ሄደስን በትን ምናምን የኦርቶዶክሶቹ ጋር ወይ ኦኬ ልክ ፕሮቴስታንቶቹ ጋር ስንሄድ አክቹዋሊ አይመቻቸውም ያነሳሉ ከመከኔ ከለክሉ ምናምን ነበር አሁን በጣም በከፍተኛ ሁኔታ ተሳስተዋል አይ ሚን ዛትስ ጉድ ግን አሚላቪ ያላችሁን ከሳይ ያላችሁን ድጋፍኝነት በጣም ታይማኖት የመነጨ ነው ወይስ በትክክል ይጠቀማል ከሚል ነው አይ ዶንት ኖ እግዚአብሔር የቀባው ነው ምናልባት ብለው መሪን ብዙ ነገር ይያሉ ይቀባል ሊሆን ይችላል አይ ዶንት ኖ አይ ቲንክ
ኤንዌስ እንግዲህ በቀጣዮቹ ቀናት የምንመለከተው ግጭቱ እንግዲህ በቀላሉ የሚረግብ አይመስለኝም። ዞሮ ዞሮ አዎ ውጥረት አለ፣ ግን እንደው በተሻለ መተንፈስ መቻል ቬንታውት ማድረጉ ጥሩ ነው። እኔ ምንድነው ኤልያስ ከአዲስ አበባ መስተዳድር ጋር በተያያዘ በጣም ግራም የሚገባኝ ነገር ራሱን የሚያስተዳድሩትን ህዝብ ነውስ ሪፕሬዘንት የሚወክሉት እና ለዛ ህዝብ የቆሙ ናቸው ወይስ ከዛ ውጪ ሌላ አይነት ኢንትረስት አላቸው? ትንሽ ቢኮዝ ከዚሁ ሳንወጣ በቸርች ጉዳይ ብቻ ሳይሆን ስብሰባ ነበር አለ ስብሰባ ነበር ስድስት ወር ግምገማ ሪፖርት አቀርበው ግምገማ አድርገው ምናምን ነበር እና አንድ የትምህርት ቢሮ ኃላፊ መሰለኝ የተናገረው ንግግር ሰምተሃል ወይ ተመልክተሃል? ይሄ አዲስ አበባ ፈርሷን ከርሷን ሞልታ ከርሷን ሞልታ የተረፋትን ፈርሷን የምትደፋበት ነው አይነት ነገር ማለት ነው። እንደዚህ አይነት ንግግር ከአንድ የምክር ቤት ዘላለም ማን ነው ዘላለም ሙላቱ ነው አቶ ዘላለም ይገርማል። ከአንድ የካቢኔ አባል የሚመሩትን ከተማ የትምህርት ቢሮ የትምህርት ቢሮ ያው እንግዲህ ብዙ ነገር ትምህርት ህብረተሰብ ባህል የሚለውጡ እውቀት የሚለውጡ ህብረተሰብ የሚቀረጽበት እንዲህ አይነት ተራ እርካሽ በሆነ ቃል ለምሳሌ እንዲያውም አሁን መታገድ ያለባቸው የሚመስሉኝ ቃላት አለ። ነፍጠኛን በህግ መጠቀም ይሄ ወራሪ ሰፋሪ የሚባሉ ነገሮች በህግ ሊከለከሉ ይገባል። ደግሞ ሁሉም ነው የሚጠቀመው። ለምሳሌ አሁን ከአንድ የቢሮ ኃላፊ የካቢኔ አባል ያው የከተማውን ህዝብ ኤግዛክትሊ ላጎት በሚቃወም መንገድ የመረጣቸውን ህዝብ ተመርጠውም ከሆነ ማለት ነው ተመርጠውም ከሆነ የእውነት የህዝብ የከተማውን ህዝብ ፍላጎትና ጥቅም የሚያስከብሩ ከሆነ የመረጣቸውን ህዝብ በዚህ ደረጃ ማዋረድ በዚህ ደረጃ ክብረ ነክ ንግግር መነጋገር መቼስ ተገቢ ነው ተብሎ አይታመንም። በጣም ሁልጊዜ ግራ የሚገባኝ ነገር ነው። አዲስ አበባ መስተዳድር የአዲስ አበባ ህዝብ ተወካይ ነኝ ብለህ አዲስ አበባ አስመርጦኛል ብለህ መልሰ ያለዚህ ይሄ በአማራው ክልል በተደጋጋሚ በፊት ኦፍኮርስ ይታል በአዲስ አበባ ዓለምን መኮን በዚህ ማለት የሚወክሉት እንዴ ለአማራው ህዝብ ነው ይቆም ነው ይሉና ግን አማራውን መልሰው ደግሞ እንደ ጨቋኝ አንዳንድ ጊዜ ምንም የተፈናቀለ አማራ ሲባል አይደለም በአንድ ጊዜ ነው ይሄ ደልም ጨፈጭፍ ነው የተፈናቀለው ማለት ምን ሊሰራ ዘይድ አይነት ንግግሩ ልና በአዴን ያው ደንገጡርነቱን ለህዋት ለማረጋጋት የማይሄድበት የለም። በአዴን እኮ አሳፋሪ ድርጅት ነው። ሐውልት አቁመ ሼክ መሐመድ አላሙዲ ናቸው ከፍሬ ተሰራ በ23 ሚሊዮን ህዝብ ገንዘብ ሚሊዮን ብር ይሄንን ነገር በዛን ጊዜ ብዙ ትምህርት ቤት የትኛው ያያው ነው እንደዚህ አንገታቸውን አንገቱን መሳሪያውን ዘግዝቆ አንገቱን አስደፍተነዋል በምትል ስታቹ ሲያቆም በአዴን አሁን ነው በለውጡ ነው የፈረሰው። ይሄ በአዴን ኤልያስ አሁንም ራሱ ባለፈው አንድ ነገር ፖስት አድርጌ ነበር ነው አክቹአሊ ካንተም ጋር ተያይተን ነበር አክቹአሊ እና ምን ባህሪ እኔ ያከሰርከኝ ነገር ባህሪን መቼ ነው በቃ ራሱን ችሎ ነው አንዳንድ ጊዜ ነው ይሄ ተከላር ለማያስኬድና ብሎ ይሄው እኮ አሁን የጓሃጽውን ዜና ሰምታል። እውነት ነው እሱ ነገር አንዳንድ መንገዱ ተዘግቷል ይባላሉ ፍልቅልቅ የሚባለው ቦታ ጋር በቃ የታፈኑ ሰዎች ናቸው በቃ እነሱ ወዴት ሄዷል ወዴት ይምጡ የሚባል ነገር ነው። ይሁን አንዱ ለምሳሌ አሁን የኮሙኒኬሽን ጉዳዮች አገልግሎት በዚህ ጉዳይ ላይ መረጃ ሊሰጥ ይገባል። የአማራ መገናኛ ብዙ ህዝቡ እንዳይብላላ ከዚህ በኋላ የሚመጣው ነገር መሰለኝ ቆማ አሁን ከጎጃም ከጎንደር አያልፍም ከአዲስ አበባ ወደዛ የሚሄድ የለም። ትራንስፖርት አለ ግዜ አለ ለአስቸኳይ ጊዜ የሚሄድ ሰው አለ ብዙ ነገሮች አሉ እና በአዴን ይሁን በአዴን የሚገርም ድርጅት ነው። የኢህአዴግ ቁልቁለት ላይ ብርሃነ ጸጋ በጻፈው ላይ አሁን አቶ ጸጋ የሚባሉ ሰውዬ ጸጋ ሞላ ትኩዬ የሚባሉ ሰውዬ በአዴን ተላላኪ ድርጅት ነው ሲል ውጭ ጉዳይ ሚኒስትር አቶ ደመቀ የብአዴን ጻፊ ይሄ ተላላኪ አይደለም የእሱን አቋም ነው የሚያንጸበረቀው ብለው አሞንግ ብአዴን ያለውን ነገር አሁን ስትመለከተው ከመቶ ሚሊዮን ብር በላይ አለ አሁን ብሔራዊ ምርጫ ቦርድ ይሄን ነገር ውሳኔ ካልሰጠው ለህዝብ አጋልጣለሁ እያሉ ነው። ጭሩ ነው ይሄ በዚህ ደረጃ መሄድ መቻል አለበት። 48 ሰዓት ውስጥ ነበር ያሉት አሁን አልፏል እና የሚያሳዝነውም ነገር ምን መሰለህ ስለዚህ የተነሳነው በምንድን ነው ይሄ የወከላቸውን ህዝብ ይሄ እንወክላለን ይሉና ኦኬ ወከላቸው ማለከላቸው ግን መልሰው ያን ህዝብ አታክ የሚያደርጉበት በዛ ዲግኒቲውን የህዝቡን ክብር የሚነካ ንግግር የሚናገሩበት እንዴ ጠይቀው ጥያቄ ደሞ እኮ አሚን ፌር ጥያቄ ነው እንድ በደንብ አርጎ መልስ የሚቻላል አይደል ይሄ የወጣው 1.9 ቢሊዮን ብር የአዲስ አበባ ክልል አሚን አዲስ አበባን መስተዳድርን ተማሪዎች ለመመገብ ይወጣው አዲስ አበባ ብቻ ነው ወይስ በዙሪያው ያሉትንም የኦሮሚያ ልዩ ዞን ይመለከታል ወይ ነው አሚን ለዚህ ጥሩ መልስ መስጠት ይቻላል። ኦፍኮርስ በዙሪያው ያሉትንም መገበናል ቢሉ እኮ ለምን መገባቸው ነው አይቲ ማንንም ሰው ማንንም አይ ማንንም ኦሮሞ ብለው የኦሮሞ የአፋር ለምን የሶማሌ ከደቡብ ለምን አይመጣም መጥቶ በእውነቱ እንደዛም ነው ስንኖር ይኖር የቆየ ነው አክቹአሊ አሁንም የምንኖረው እሱ በቀላሉ ማስደጥ ያለበረው አው እንደዚህ ያደረግነው ምክንያቱም ሁለቱ
ክልሎች አዲስ አበባ እና ያ ሳተላይት ሲቲስ ናቸው ባለበት ያለቀብር እንትም ነው እየተመጋገቡ ቢኖር እኮ ኢንተርዲፔንደንት ናቸው ጂኦግራፊካሊ ኢኮኖሚካሊ ሶሻሊ በጣም ኢንተርዲፔንደንት ነው ገበያ ሄደው ይገባሉ መሬት ተመጋጋቢ ነው ኤግዛክትሊ ይጋባሉ በተዳር የተሳሰረ ነው አክቹአሊ በሃይማኖትም በምንም ተመለና በዛ መልኩ መመለስ ሲቻል የእብሪትና የጥጋብ መልስ ነው አይዶን ነው እንዴት አይነት ከያድ ግዜ ጀምሮ በመጡት ነገሮች ስለማከታ አንደኛ ስላልተመረጡ ድምጽ እየተሰረቀ በስልጣን ላይ የሚመጡ ሰዎች ስለሆኑ ህዝቡን እንዲያረጉት በምን ህዝቡ ሊቀጣቸው ይችላል አልበረጣቸው በብርጫ ሊጥላቸው አይችልም በፓርቲ ተወዳድሮ የቀረቡ ሰዎች ናቸው አሁን ለምሳሌ እንደ ባልደራስ አይነት እንደዚህ አይነት ከሷቸው አለየት የሚል ዜና ሰምቻለሁ ህብረተሰቡ በዚህ ደረጃ አንተ ልትወክረን አይገባም ብሎ ድምጹን እንደገና ሊቀማ የሚችልበት ነገር ማሰመቻል አለበት ሁለተኛ ትልቁ ነገር እንደዚህ አይነት ጋጠወጥ ንግግር ህብረተሰቡ ነው ኢትዮጵያን ህዝብ የጫዋ ህዝብ ባህል ሰፊ የኦሮሞ ህዝብም ቢሆን በእንደዚህ አይነት ነውርና ብልግና ከኢትዮጵያውያን የተለየ ነገር ስለሌለው ህዝቡን የማይገልጸው የነዚህ የግል በጣም የማይረባ እና ደካማ ባህሪ ስለሆነ ሊጠነቀቁበት ይገባል ዘላለም ሙላቱ ብሎም ደሞ ኦሮሞን የሚወክል እንትን አለ አክቹአሊ እንዴ አይወክልም በፍጹም ማንንም አይወክልም just እኔ እብሪት ነው ጥጋብ ነው ማንንም ህዝብ አይወክልም አክቹአሊ just እብሪት ታመጣላችሁ ኤግዛክትሊ እና ንቀት አክቹአሊ ንቀት ነው ማለት ይቻላል ወደ አዲስ አበባ አንድ ወስጄ ደሞ ወልቃይት ላሰድህ አክቹአሊ አ እንዴ ወደ ኮሎኔል ደመቀ ዘውዱ ወደ አዲስ አበባ ተጠርቷል የሚል አይነት ነገር ሰምቻለሁ አሚን የወልቃይት ሬታ ብለህ እንግዲህ ብዙ ነገር ይስማል አሁን የአውሮፓ ህብረት ተወካይ ወጥተው ዲ ሊስት ማድረግ አለበት ቲፒኤልኤፍ ብለው ሽብርተኝነት አዋጅ ላይ ስሙ መሰረዝ አለበት ለድርድር ለመምጣት ይሄ ነው ጦርነቱ ቀጥሏል የወልቃይት ጉዳይ እነሱ አንቲል ስታተስ ኮ ከ ኖቬምበር 24 በፊት የነበረው ቦታ ተይዞ ነው የምንደራደረው የሚል ቅድመ ሁኔታ አስቀምጠዋል አንዳንዶቹም ጽንፈኞቹም 20000 ሰው ሞቶ 30000 ሰው ሞቶ ቦታውን ቢይዙታል የአካባቢው ተወላጅ ሆነ ኮሎኔል ደመቀ የጸጥታና የደህንነት ቢሮ ኃላፊ ነው ወደ አዲስ አበባ ተጠርቷል እሱ እንግዲህ ህዝቡን የማሳመን ስራ እንዲሰራ ነው አሁን ይሄ እጅግ በጣም አደገኛ የሆነ እርምጃ ነው እንግዲህ በአዴን ደግሞ በዚህ ደረጃ ላይ በአዴን ምንም ነገር የሚል ስለሆነ ይሄ ምናልባት እንግዲህ በኢትዮጵያ የፖለቲካ ታሪክ ያማራውን የፖለቲካ ታሪክ በምን አጣጫ ሊዘውረው እንደሚችልና ፓራዳይሙን በየት ሁኔታ ሺፍት ሊያደርግ እንደሚችለው ከባድ ነው መንግስት ግልጽነት ይጎለዋል አሁን ማየ ትክክል ባጠቃላይ በድብቅ ድርድር እየተደረገ ነው ከተባለ የፈረንጆቹና ወይዘሮ አሚና መጥቶ የተባበሩት መንግስታት ድርጅት ረዳት ጻፊ መጥቶ ድርድር እንዳለ ሰምቻለሁ ኦባሳንጆን አነጋግሬያለሁ ፎርማሊ የተነጋገሩ ይሄንን ንግግር ለምሳሌ በፓርላማ ተነስተው ቢወያዩበት ይገባል እንግዲህ በተወሰነ ደረጃ እዚህ እንደ ድርድር ሲነሳ ጭቅጭቅም ነበር ኮሎኔል ደመቀ ብቻ ሳይሆን በሙሉ ወልቃይቴ ከንግዲህ እዛ ያለው ህዝብ የተመለሰው ሰው ከሱዳንም ከስደትም የመጣው በወያኔ አስተዳዳሪነት ይብል ወያኔም እኮ አደጋ ነው እንደ ድሮ ቁጭ ብለህ በመስፈልከው ደረጃ ሰቲቱ መራ ሰሊጥህን ያደረስክ ኤርፖርት ከዛ ኤክስፖርት ያደረክ አማራውን አቢዩዝ አድርገህ ልትኖር የምትችልበት ግራውንድ የማይታሰብ ነገር አይ ቲንክ እንዳልከው የፌደራል መንግስቱ በጣም ፕሮአክቲቭሊ አንድ ትልቁ አብይ እንግዲህ በዚህ አራት ዓመት በጣም ትልቁ ችግሩ ይሄ ቁጭ ብሎ የሚመለከተው ነገር አለ ነገር ከመከሰቱ በፊትም ኢቭን ከተከሰተም በኋላ እንኳን እርምጃ ወስዶ ደግሞ ይከሰታል አሁን እንግዲህ ያው ለምሳሌ ሲወለጋ አካባቢ ሌሎች ቦታዎችም ተረጋግተው ይደረጋሉ በወልቃይት ጉዳይ ላይ እንዳልከው መንግስት ፕሮአክቲቭሊ የህገ መንግስቱን ራሱ መሰረት ያደረገ ነገሮችን ማድረግ ይችላል ይሄን እንዳልከው እና በአዴንም ቀድመው ያን ጊዜ እኮ ገና አብይ ሳይመጣ በፊት ራሱ እኮ ወደ ሃውስ ኦፍ ፌዴሬሽን እኮ ለማቅረብ ጉዳዩን ሞክረው ነበር ካስረው ተደብድበው ምናምን ተወስደው እንጂ ተወካዮቹ ስለዚህ አሁን ግን ቢያንስ የሚያስራቸው ያለ አይመስለኝም አይታሰብ ይሄንን ጉዳይ ፎርማሊ ወደ ሃውስ ኦፍ ፌዴሬሽን አቅርቦ የሃውስ ኦፍ ፌዴሬሽን እንዲወስንበት ማድረግና ማጽናት ነው አክቹአሊ እንጂ በጉልበት ስለተያዘን ብቻ ወልቃይት ህወሓትም ከህወሓት ሳይድ የሚመጣ የፖለቲካ ጥያቄ ሆኖ መቀረብ አልነበረበትም አንደኛው ይሄ በጋራ በጉልበትና አብሮ ኖረ ህዝብ ነው በህግም በፖለቲካ ሙሳኔ ቢሆን ስርዓት ይዞ መንገድ ይዞ መሄድ መቻል አለበት ልክ ነው እና በእያንዳንዱ ሁኔታ ላይ ህዝብ ቀስቃሽ ሆነ ስሜት ሆነ ያ ቦታ እንግዲህ ከ1000 ምናምን ኪሎ ሜትር ታች ድረስ ከሱዳን ከደቡብ ሱዳን ድንበር አለ በዚህ አቅጣጫ ላይ ያለው በጣም ችግር ነው ከግብጽ ጋር ያለ ጉዳይ አለ የህወሓት ሁኔታዎች ነገሩን ስትመለከት አሁን በግመል መሳሪያ እያቀረቡ ነው እዛ ጋር እየሄደ ነው በጣም ብዙ ነገር አለ መከላከያ ከአካባቢው ኤግዚት ላይ ነው ያለው እነዚህ ነገሮች ስትመለከት አሁን
ህወሓትንና ደሴ ላይ እንደተደረገው አይነት ጨዋታ ቆመራለው ነገር ብለ በልካ ወልቃይቴዎች እነሱ መተውላቻል ዳይ ወደዛ የሚለው ነገር ለሁሉ አደጋ ትክክለ እሱ ትልቅ ፖለቲካዊ ጎርፍ ነው ብዙ ነገር ምድ አጠራርገት ሊሄድ የሚችል ነገር ነው የሚሆነው ዴፊኒትሊ በጣም you know make or break me other go exactly but turning point ላይ ለማራው ክልል ህዝብ አክቹአሊ በጣም ወሳኝ ወሳኝ ነገር ይመስለኛል እና ዘራፊንና ሽብርተኛን ኃይል እና ይሄን እርኩስ ፋሽስት ኃይል እውቅና ሰጠ እሱን ይዘኑ የምትደራደሩ ብሎ ነው ድርድር የሚለውን ሐሳብ ያው ታቃለ ኤልያስ እሱ ጋር ለይሃለኝ ኢን ፕሪንሲፕል ደግፋለሁ አዎ ግን ጉዳዩ እኮ ምን መሰለኝ ምክንያቱም ከዚህ እንዳልኩ otherwise ማሸነፍ መቻል ነው መደምሰስ መቻል ነው መደምሰስ ካልቻል ግን መደራደር ይገባል አዎ ልትደራደር ስትል በምን ሁኔታ ትደራደራለህ ነው ዞሮ ዞሮ ይኸውልህ ድርድሩን ህዋትና መንግስትን ቢያደርገው ብልጽግናና ህዋትን ቢያደርገው ዞሮ ዞሮ ይሄን ተግባራዊ የሚያደርገው ህዝብ ነው ህዝብ ሊቀበለው የሚገባ ነገር ነው ህዝብ ሊቀበለው አሁን ምን መሰለህ ወልቃይት ላይ ያለውን ጉዳይ በጣም በጥንቃቄ መታየት ያለበት ነው የሞትና የሽረት ነው ወይ ይኖራሉ ወይ ይሞታሉ እነዚህ ሰዎች ምክንያቱም 30 አመት ከማንም በላይ ለሌላ የፖለቲካ ጥያቄ ነው ለነሱ የህይወትና የህልውና ጥያቄ ነው ማቆ ኢትዮጵያ ውስጥ ጄኖሳይድ ቦሳይ ባለ ወደ ዘር ማጥፋት የቀረበ ነገር ተፈጸመ ከተባለ አይ አክቹሊ ወልቃይት ላይ የተደረገው ነገር ነው በጣም አቆጭ ብለ 1972 ዓመተ ምህረት ጀምሮ በእኛ እድሜ በጣም የተደረገ ነገር ነው ይሄን ነገር ቀላል ነገር አይደለም ወዴት ይዞ ይሄድ ይችላል እንዴት ሊያመራ ይፈልጋል ህብረተሰቡ ሊመክርበት ይገባል በዚህ ደረጃ ላይ አለ መንግስት የሚችላቸው ነገሮች ሳይችል አቅሙን አቅም ወስኖት አቅሙን ፖለቲካ ገድቦት ከሆነ አደጋው ብዙ ነው ናሁ ላይ ወጥራሃል በጣም ብዙ ሰዎች ቃለ ምልልስ እያደረኩ ነው እንግዲህ ብዙ ሰዎች እያቀረቡ ነው በጣም ቆንጆ ስራ እየሰራህ ነው እየሰራችሁ ነው አይ ቲንክ በርታ ግፋበት አመሰግናለሁ ስቱዲዮአችን ተለውጧል አስተውላችሁ ሆነ ከግድግዳው ደምሳለ በጣም ተደብረ ኢትዮጵያ የራይል ታሪክ ያን ጻፍ እንኳን የኔ እንትን ነው የኔ አስተዋጽኦ ነው የኦሮሞ ታሪክ የኦሮሞ ማንነትና ታሪኩ የሚል መጽሐፍ አለ ታቦ አንብበሃል አሁን ነው የመጣው 600 ብር ነው የተገዛው ከኦሮሚያ ባህል ቢሮ አልቆ 600 ብር ነው ካትራፊ የተገዛው ዋው በጣም ነው መጽሐፍ አጠግብን በቃ በጣም ሚገርም ነው አንተ ሰው በሱ አንጣ ቆሎ አንጣ ምናምን ነገር እኔ ራሴ ብለው ማለት ነው አንተ መጽሐፍ አንጥልኝ ነው አይ ጥሩ ነው ያው ምክንያቱም እንደዚህ አይነት ነገር ለመስራት ያ ማንበብ አለበት የግድ ያስፈልጋል መነበብ አለበት በጣም ሁለት እስቲ እኚህ ሰውዬ ከዚህ በፊት ያው ገና ታሪኮች ብለው ጽፈዋል በጣም ብዙ ታሪኮች አላ ብዙ ማለስማማባቸው ነገር ቢኖርም አለመስማማቴንም ለመግለጽ መጽሐፉን አፒታይት ከብሰ ማንበብ መቻል አለበት በሁሉ ማጣት የመደመር መንገድም አለ አንተ ኦፍ ኮርስ የመደመር መንገድም አለ ኤኒዌይስ ለዛሬ ሐሙስ ፌብሩዋሪ 17 ቀን በኢትዮጵያ ስንት ሆነ 9 ነው ኦኬ የነበረን ዝግጅት ይሄው ነው የረሳነው ርዕስ አለ ምንም ነገር የለም እስቲ አንተ አጠናቀው እንግዲህ ከ10-12 ቀን በኋላ እንገናኛለን ሜቢ ካለበት ቦታ ካለበት ቦታ ዛሬ ጂሜል ቴክኖሎጂ ትግሉ ይቀጥላል አሉታ ኩንትሩዋን እኔና ኤልያስ ልውለ ቂርቆስ ነን መልካም ቀን ይሁንላችሁ ቺየርስ